ሰላም ናችሁ ወይ? እንኳን ለገና በዓል አደረሰን። ዛሬ እንግዲህ አብረን የምንጎበኘው መቻሬ ሜዳ ላይ የተዘጋጀውን ኤክስፖ የገበያ ማዕከል አብረን እናያለን ማለት ነው። ሁሌ በየአመቱ በሚገኝ አመት በዓል ላይ ኤክስፖ ይዘጋጃል። በፊት በኤግዚቢሽን እና በሚሊኒየም አዳራሽ ይገኝ ነበር። ዛሬ ደግሞ ጆርካ ኤቨንቶች መቻሬ በሚገኘው ሜዳ ላይ እንግዲህ ቆንጆ ገበያ አዘጋጅተዋል። እሱን ደግሞ አብረን እንጎበኛለን። በመጀመሪያ ግን ፕላታ ሚዲያ ላይክ፣ ሰብስክራይብ፣ ሼር እና ኮመንት ማድረግ አትርሱ። ቆንጆ ጊዜ አብረን እናሳልፋለን። ኤንጆይ። ቀዩ ፊቶቻቸው በከፍተኛ ሁኔታ ጠብቁ። ዘና ብሎ ይመቻል። እንግዲህ ጋይሶች ሁላችሁ በመቻሬ ሜዳ ላይ እንገኛለን። እንግዲህ ያው ኮሮናን በማስመልከት ነው መሰለኝ እንደሌላ ጊዜ እንደሚዘጋጀው በጣም ብዙ ህዝብ የለም። ሰው ሁሉ ትንሽ ያው ርቀቱን የተጠቀመ። ጆርካ ኤቨንቶች ደግሞ ነፃ ማስክም በር ላይ እየሰጡ ነው የሚገኙት። እንደሌላ ጊዜ እንደሚዘጋጀው በጣም ጭንቅንቅ የለም። ግን እስቲ ቀሪውን አብረን እንየው። መጠረሻ ይከፈልበት የራሱን አምፖላ አምፖል ማቀፍ ያለው እጅግ በጣም ጠንካራ ነው። እነዚህ በማስሽ በምናም እንደሚያዙት አረዱ አምፖልከኛ ነው። 17 ብር አያጣላንም። ከሂሳብ ቢቀነስ አምፖልከኛ። ለማን ናቸው የሰሩት? ይቅርታ መሰረት በጎ አድራጎት ሰዎች ናጻለን የምንሰራው እናትና ልጅ ከጎዳና በማንሳት በመጥረስ የምትለይ የምግብ የትምህርት የጤና የትምህርት አገልግሎት እየሰጠን እንገኛለን። እነዚህ በስድስት ወር ቆይታቸው ለመቶ ባህሪያቸው እንዳለፍሩ በማሰብ የሰራቸው የእጅ ስራ ውጤቶቻቸው ናቸው። ተሸጠው መልሶ ለእነሱ ገቢ የሚሆናቸው መጽሐፎች ደግሞ ልበቅንና ደግ አድራጊ ግለሰቦች የሰጡን መጽሐፎች ናቸው። ተሸጠው እነሱ መልሶ መቋቋሚያ የሚሆኑ ትልቅ ባለ50ና ባለመቶ አለን። የአባልነት ካርድም አለን። አባል መሆን ይቻላል። ሁላችን ደግሞ 5ም 10ም ፖሊስ በማድረግ አንድነት ስንት ነው? ባለቀንና ሳቄን ማን ሰረቀኝ? በቃ ቀሪውን ክተችልኝ። እሺ አሜን። ቴንክ ዩ። ከጎዳና ላይ የወደቁ እናትና ልጆችን በማንሳት ከበጎ አድራጎት ደግሞ መጽሐፎችን እየሸጡ የተገኘውን ገቢ ለወላጆችና ለእናቶች ይውላል ማለት ነው። እና እኔ ደግሞ ለልጆቼ 2 ልቦለድ ገዝቼላቸዋለሁ። ግጥም ነገርም አለው። ጥሩ ነው። ጥሩ በጎ አድራጎት የተሰራ ነው። ምን መሰራት ነው ያልከው? ትሰራላችሁ? የትኛውን ነው በብዛት ምሰሪ? ግራ ስራ እንዴት ነው? ሰው እየተሰራ ነው? ስንት ነው? በጣም ብዙ ነው የሰጠችኝ። 6 ነው የሰጠችኝ። መርቃልኛለች ማለት ነው። እኔ ያው ድራፍት ተጠጭ አይደለሁም። ኖርማሊ መጠጥ አልጠጣም፣ ግን እንግዲህ ደስ ብያታለሁ ማለት ነው። 6 ሰጣኛለች። ምን አሳ ነው ያልከን? ወንድ አሳ አለ፣ ሴት አሳ አለ። የቱ ጋ ነው ወንድና ሴት መሆኑን በምንድን ነው የምናውቀው? ይታወቃል። ይለያል፣ አሳው ይለያል። ጣዕማቸው ነው? ጣዕማቸው ይለያል። ወንዱ ረዥም፣ ሴቷ አጭር ናት። ማን ይጣፍጣል? ወንዱ ነው። ወንዱ ይጣፍጣል። እሺ
እሺ ቴንክ ዩ መርፈው ደግሞ ኦ ግመል ራይዲንግ አለ ዴ ወደ ብላታ ሚዲያ ተመልካቾቼ የዛሬውን የገና በዓል ዋዜማ እንግዲህ ገበያው ይሄን ይመስላል ሌላ በሌላኛው ጊዜ ቢሆን ያው የኮሮና ብዙ ተጽዕኖ አርጋል በጣም ሞቅ ይል ነበር ሰው ሁሉ በግፊያ ነበር የሚንቀሳቀሰው ያው እንግዲህ ብዙም ሰው አልመጣም የተዘጋጀው እንትን አነስ ያለ ነው ግን መዘጋጀቱ ራሱ በጣም ጥሩ ነው ጆርካ ኢቨንቶች እንግዲህ መግቢያውን 50 ብር አድርገው የነጻ አንድ ነጻ ድራፍት ደግሞ ለገቢዎች እንዲሰጡ አድርገው አዘጋጅተዋል ኦኬ እንግዲህ እስካሁን ይሄን ይመስላል ኤክስፖ አብረን እንይ ባሉ የሰላም የፍቅር የደስታ ይሁንላችሁ ብላችሁ